በሽብር ቡድኑ ህወሓት የጦርነት ጥማት ውጥረት ውስጥ ያለችው ኢትዮጵያ ዛሬም ቢሆን በልጆቿ የአይበገሬነት መንፈስ የቡድኑን ህልም ቅዠት እያደረገች ትገኛለች። የሰላም ጥሪን ወደ ጎን በመተው በጦርነት ውስጥ ተዘፍቆ የበርካቶችን ነፍስ እየነጠቀ የሚገኘው ይኸው ቡድን የእናት ጡት ነካሽ በመሆን የተፈጠረባትን ምድር ቁልቁል ይዞ ለመውረድ መፍጨርጨሩን ዛሬም አላቆመም። መላ ኢትዮጵያውያንም ቡድኑን በመመከትና የኢትዮጵያን ዘላቂነት በማረጋገጥ በኩል የጀመሩትን ትግልም አላቋረጡም። አሸባሪ ቡድኑ ከዚህ ቀደምም ጦርነቱን በከፈተበት ወቅት ሀገርን በማዳን በኩል ወጣቶች ግንባር ቀደም ተሳታፊ እንደሆኑ ይገለጻል። የኢትዮጵያ ወጣቶች ፌዴሬሽን በወቅታዊ የሀገሪቱ ሁኔታ ላይ በሀገር አቀፍ ደረጃ የሚያካሂደውን የንቅናቄ መድረክም ጀምሯል። ወጣቱ ኢትዮጵያን ከዚህ ጦርነት ለማላቀቅና በጦርነቱ የሚደርሱ ጉዳቶችን ለመከላከል ከፍ ያለ ሚና ያለው በመሆኑ ፌዴሬሽኑ አሁንም ቢሆን ሚናውን ለመወጣት ዝግጁ መሆኑን ነው የፌዴሬሽኑ ምክትል ፕሬዚዳንት ወይዘሪት ጽጌረዳ ዘውዴ የተናገሩት። ወጣቶች በእርግጥም በመከላከያ ውስጥ ገብተው አገር በማዳን ስራ ውስጥ ይሳተፋሉ፣ በበጎ ፈቃድ ይሳተፋሉ፣ ሀብት በማሰባሰብ ይሳተፋሉ። ግን አሁን ደግሞ ጦርነቱ ከቀጠለ ምንድን ነው የእኛ ሚና? ከዚህ ከፍ ባለ መልኩ እንዴት ነው መሄድ ያለበት? እንዴት ነው ድምፃችንን ለሰላም ማሰማት ያለብን? ዝምታው ሊበቃ ይገባል። ጥቂት ወጣቶች ብቻ አይደሉም የሰላም ተጠቃሚዎች። ሁሉም ወጣት ኢንጌጅ ማድረግ አለበት። ጦርነት በቃን ማለት አለብን። ከጦርነቱ ጀርባ ያሉ አካላት ሊያቆሙ የሚገባ ነገር አለ። የብልጽግና ፓርቲ ወጣቶች ሊግ ጽህፈት ቤት ኃላፊ ወጣት ይልማ ተፈራም በኢትዮጵያ ላይ ሰላምን ለማምጣት ለጦርነት ከምንከፍለው ዋጋ የበለጠ መክፈል ይኖርብናል ብለዋል። ሁሉም የወጣት አደረጃጀቶች ተጋግዘን ሰላምን ለማምጣት ዋጋ መክፈል ይጠበቅብናል። መወያየት፣ ወጣቶችን ማወያየት፣ ወደ ሰላም እንዲመጡ ማድረግ፣ የተለያዩ አካላት ወደ ሰላም መጥተው እንዲወያዩ እንዲደራደሩ ግፊት ማድረግ የወጣት አደረጃጀቶች ትልቁ ድርሻችን ሊሆን ይገባል። ሰላምን ለማምጣት የምንከፍለው ዋጋ በጦርነት ከምንከፍለው በላይ ቢያስከፍል እንኳን መክፈል አለብን። በጣም ብዙ ወጣቶችን እያጣን ነው። በጣም ብዙ ወጣቶች ለሀገራቸው መስዋዕት እየሆኑ ነው። በጣም ብዙ ወጣቶች ደግሞ ያለ አግባብ በተሳሳተ ፕሮፓጋንዳ ወንድሞቻችንን እያጣን ነው። ስለዚህ ዋጋ መክፈል ይገባናል። በምክክር መድረኩ ላይ የተሳተፉ ወጣቶችም ለሀገር ሰላም፣ አንድነትና እድገት የወጣቶች ሚናና ተሳትፎ ላቅ ያለ ሊሆን እንደሚገባም አንስተዋል። ለዚሁ ስኬት በትኩረት እንዲሰራም ወጣቶቹ ጠይቀዋል። አሁን ሁሉም ቦታ ስናይ የወጣቶች ተሳትፎ በጣም አናሳ ነው። የወጣቶች ተሳትፎ በጣም መጨመር አለበት የሚል እንትን አለኝ። ሁሉም ነገር ላይ ፖለቲካሊም ሶሻልም ኢኮኖሚካልም ፌዴሬሽኑ ፓወር በጣም አቅም ፓወር ከሚባለው በላይ ፓወር አለው። ያንን ፓወር ግን እየተጠቀማችሁበት አይደለም። ስለዚህ መጀመሪያ እኔ ራሳችሁ ፌዴሬሽኑ ላይ ያላችሁ አካላት ቆም ብላችሁ ብታዩት፣ አማራ ላይ ላለው ወጣት እኔ ስለሚመለከተኝ፣ አፋር ላይ ስላለው ወጣት፣ ብሎም መቀሌ ላይ ስላለው ወጣት፣ በገባውም ባልገባውም ነገር እሳት ውስጥ እየገባ ስላለው ወጣት እኔን ስለሚመለከተኝ ሌሎችንም ስለሚመለከታቸው ከአገር ከሚመሩ መሪዎቻችን ከፍተኛ አመራሮቻችን ጋር ትልልቅ መድረኮች እንዲፈጠሩ ሀሳብ እንድታቀርቡ። የንቅናቄ መድረኩ በቀጣይ በክልልና ዞኖች የሚቀጥል መሆኑም ተመላክቷል።